በቅድሚያ ለመላው የኢትዮጵያ ቃለት ቤተ ክርስቲያን ምእመናን በሙሉ እንደምን ሰንብታችኋል ለማለት እንፈልጋለሁኝ ሰሞኑን እንግዲህ ቤተ ክርስቲያናችን ባወጣችው ትልቅ ንቅናቄ መሰረት የኢትዮጵያ ቃለት ቤተ ክርስቲያን ዋና ጽፈት ቤት ሰራተኞች ግብረ ሀይል በየሁሉም የአገሪቷ ክፍሎች ተከፋፍለው ሄደው ኩሩፍቱንና አልማ በሚለው እንቅስቃሴ ውስጥ ትልቅ ስራ እየተሰራ ስለሆነ ይህም ትልቅ ስራ በሚዲያችን በህይወት ቲቪ በደንብ እየተገለጸ እና የህዝቡም ምላሽ መልካም ስለሆነ እግዚአብሔርን እጅግ አድርጌ ላመሰገን እፈልጋለሁኝ እናም ደግሞ የኮሪፍቱ ማዕከልን የማልማት ጥያቄ አሁን ሁሉም የኢትዮጵያ ቃላዊት ቤተክርስቲያን ምእመን እና አገልጋዮች ሁሉ ሀሳብ መሆኑን ያየንበትና ሁሉም ለዚህ የልማት ጥያቄ ምላሽ እየሰጠ ስላለ እጅግ አድርገን እናመሰግናለን አሁን በእውነት ያለው አጠቃላይ ሁኔታ ስናየው የኩሪፍቱ ማዕከል ለምቶ የምናይበት ጊዜ ላይ እንዳለን አመላካች ነገር ነው ይህ የመጣብንም ትልቅ አደጋ በእውነት አንድነታችንን የታየበት ምእመናኖቻችን ሁሉ በስም ብቻ የሚያውቁት በአካል የማያውቁት ሰዎች ሁሉ ስለ ቦታው ትልቅ አስተዋጽኦ እያደረጉ እንደሆነ ለማየት ተችሏል ስለዚህ አሁንም ቢሆን ዘመቻው እየቀጠለ ነው ሁሉም ቃል በተገባው መሰረት በተጠቀሱት የባንክ አካውንቶቻችን የተገባው ቃልና የተሰበሰበው ሳንቲም በጊዜ ከደረሰልን ቤተ ክርስቲያኒቱ ያሰበችውን ግብ እንደምትመታ ምንም ጥርጣሬ የለውም ስለዚህ ሁላችሁም እንግዲህ እንደ አንድ የስፍራው ሰራተኛ እንደሆነ ሰውና ችግሮቹን በየእለቱ እንደሚያሽ ሰው የችግሮቹን ስፋት በየዕለቱ እንደሚገመግም ሰው ከችግሮቹ ጋር ደሞ ፊት ለፊት እንደሚጋፈጥ ሰው ትልቁ ተስፋችን እግዚአብሔር ሆኖ ከእግዚአብሔር በታች ደግሞ ትልቁ ተስፋችን ህዝባችን ነው ስለዚህ ይህንን መልእክት ለማድረስ የመጣሁበት ምክንያት በየአጥቢያው በየአጥቢያ ቤተክርስቲያናት ህብረቱ በየቀጠናዎች ሁሉም ገቢ አሰባሰቡ ሁኔታ በደንብ ስለተገለጠ ሁላችሁም ለዚህ ታሪካዊ ጉዳይ አሻራችሁን እንድታኖሩ እያልኩኝ አሁንም በተቻለ አቅም አቅም የዚህ የገቢ ማሰባሰቢያው እስከ ተባለበት ቀን ድረስ ማለትም እስከ ጥር 26 ድረስ ተሰባስቦ ወደ ማዕከል ከመጣልን እኛም የተሰበሰበውን ብር በአግባቡ በታቀደለት ቦታና በታቀደለት ዲዛይን ወደ ስራ የምናስገባው ስለሚሆን ያኔ ደግሞ በጋራ ሀሴት የምናደርግበት ስለሆነ ጌታ እግዚአብሔር ሁላችሁንም አብዝቶ ይባርክ እጃችሁን የዘረጋችሁ ምእመናኖቻችን ሁሉ በተለያየ መልኩ ማለትም በየአጥቢያ ቤተክርስቲያናቶች ያላችሁ በየህብረቱ ላይ ያላችሁ በየቀጠናው ላይ ያላችሁ እንዲሁም አልፎ ተርፎ በማህበራዊ ሚዲያም ራሱ በማህበራዊ ሚዲያ ላይ ተሳስፏችሁን የምታደርጉ ምእመናኖች ከእኛም ቤተ ክርስቲያን ውጭ ያላችሁ በቴሌግራም ቻናላችን ላይ በተለያዩ ቻሌንጆች ላይ አስተዋጽኦ እያደረጋችሁ ያላችሁ ይህ የእግዚአብሔርን ቤት መንግስት የማገልገል ስራ ስለሆነ ሁላችሁም ጌታ እግዚአብሔር አምላክ አብስቶ ይባርካችሁ ኩሩብቱ ለምቶ ተለውጦ ሀሴት የምናረግበት የምናመልክበት ብዙ ፕሮግራሞቻችንን የምናካሄድበት ማዕከል እንደሚሆን ምንም ጥርጥር የለኝም ጌታ አብዝቶ ይባርካችሁ ተሳትፏችሁ አገልግሎታችሁ ይቀጥልላለሁኝ እግዚአብሔር አምላክ ዘመናችሁን ይባርክ በጣም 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 እጅጉን እናመሰግናለን አመሰግናችኋለሁኝ